ደቡብ ኮሪያ የዜጎቿ ቁጥር እየቀነሰ መጥቷል። የመውለድ ምጣኔው በጣም እየቀነሰ ሄዷል። ብዙ ምክንያቶች ናቸው ለዚህ የሚጠቀሱት። ለምሳሌ በአሜሪካ አንድ ሴት የምትወልዳቸው ልጆች ብዛት 1.66 ነው። በአማካይ ማለት ወደ ጃፓን ስንሄድ 1.3 ይወርዳል። እያለ እያለ በጣም ዝቅተኛው የሚመዘገበው የደቡብ ኮሪያ ነው፣ 0.78 ነው። ስለዚህ አንድ እንኳን አይወልዱም ማለት ነው። ወይም ደግሞ ምናልባት ከሶስት ሴቶች ሁለቱ አንድ ልጅ ሊወልዱ ይችላሉ። ከዛም ያነሰ እንደውም የሚሆነው የኑሮ ውድነት ያንን መቋቋም ያለመቻል አንዱ ችግር ነው። ግን ደግሞ እንደ አጠቃላይ በማህበረሰብ ውስጥ የመውለድ ፍላጎት እንዲሁ እንደ ባህልም እየቀነሰ መጥቷል። ግማሽ የሚሆኑት ኮሪያውያን ጋብቻ፣ ትዳር ያን ያህል አስፈላጊ ነው ብለው አያምኑ። 60% የሚሆኑ እድሜያቸው አስራዎቹ መጨረሻና ሀያዎቹ ላይ ያሉ ደግሞ ካገባህ የግድ መውለድ አለብህ የሚል ግዴታ የለም የሚል አመለካከት አላቸው። በዚህ ምክንያት የአገሪቱ ህዝብ ቁጥር እየቀነሰ መጥቷል እና በዚህ የሚቀጥል ከሆነ አገሪቷን የሚረከብ ይጠፋል ከብዙ አመታት በኋላ እና ህልውናዋም ሊያከትም ይችላል። ስለዚህ መንግስት ሀሳብ ገብቶት የተለያዩ እርምጃዎችን ይወስዳል። ሌላው ቀርቶ ጥንዶች ሊገናኙባቸው የሚችሉ ፕሮግራሞች ሁሉ በመንግስት እየተደገፉ ይዘጋጃሉ። አንዳንድ ሀገራት ከውጭ ሀገራት ከሌሎች ሀገራት ሰዎችን ማምጣት እንደ አማራጭ የሚጠቀሙ አሉ፣ ቁጥራቸውን ለማመጣጠን ለመጠበቅ። ደቡብ ኮሪያ ላይ ይሄ ምርጫ የለም። መንግስት በዋናነት በቃ ራሳቸው ደቡብ ኮሪያውያን መዋለድ አለባቸው የሚል ህግ አለው እና ቅስቀሳው ቀጥሏል። የሚወለደው ቁጥር እንዳልኳችሁ ቀንሷል። ባለፈው አመት ለምሳሌ 249,000 ህጻናት ነው የተወለዱት የተባለው። ይሄ ቁጥር የሚቀጥለው አመት ላይ ወደ 220,000 ይወርዳል። ከዚህ እያለ እያለ 2072 ላይ ወደ 160,000 ሊወርድ ይችላል እና ያሰጋቸው ይገባል። በጣም አስጊ ነው እና ባለፈው ሳምንት ቡዮንግ የሚባል ትልቅ ኮንስትራክሽን በጣም ብዙ ዘርፎች ላይ ያለ ግዙፍ ኩባንያ ነው ለሰራተኞቹ የሰጠው እድል ነው አነጋጋሪ የሆነው። ምንድነው ያደረገው? የሚወልዱ ከሆነ ለእያንዳንዱ ሰራተኛ በእያንዳንዱ ልጅ 100 ሚሊዮን ዎን ወይም በዶላር ወደ 70,000 ዶላር አካባቢ ሰጣለሁ ብሏል እና 70 የሚሆኑ ሰራተኞቹም ተቀብለዋል ተብሏል እና እንወልዳለን፣ ያ ብሩንም እንወስዳለን። በዚህ ብቻ ግን አይቆምም። ለምሳሌ ሶስት ልጅ ቢኖረ ስለ ቤት ኪራይ አታስብም። በቃ ለእድሜ ልክ ድርጅቱ ነው የሚከፍልልህ። እንዲህ እያደረጉ እንግዲህ ወደ ሰዎች እንዲወሉ ለማበረታታት ነው የሚያስቡት። በእርግጥ ይሄ ቡዮንግ ብቻ አይደለም፣ ሌሎችም ትልልቅ ድርጅቶችም እንደዚህ ያደርጋሉ። ለምሳሌ ፖስኮ የሚባለው የብረት የሚያመርት ድርጅት ልጆቻቸው ከ9 ዓመት በታች የሆኑ ከሆኑ ከቤት ከፈለክ ሙሉ ቀን ከፈለክ ግማሽ ቀን ቤት ሆነ የመስራት መብት ይሰጣል። ኤልጂ ኤሌክትሮኒክስ ደግሞ እስከ 2 ዓመት ድረስ ለወላጆች ፈቃድ ይሰጣል። የወላጅነት ፈቃድ የማሳደጊያ ማለት ነው። እንደዚህ አይነት በጣም ብዙ ማበረታቻዎች ናቸው የሚሰጡት። ግን እንደዛም ሆኖ ይህንን እድል ተቀብለው የሚወልዱ ሰዎች ቁጥር በጣም ትንሽ ነው። ኢትዮጵካ ሊያ